ክሊክ ነው የምናደርገው። ከዛም በኋላ ሲ ላይ እንዳለን ሆነን ምንድነው የምናደርገው? ከስተም ሳይዝ ነው ከመጻፋችን በፊት ምንድነው የምናደርገው? ራማችን ምን ያህል ነው እናደርጋለን። ምን ያህል ራማችን ቼክ እናደርጋለን። ሴቲንግ ሰላም እንዴት ናችሁ? አሎ እግዚአብሔር ይመስገን። እንግዲህ በዚህ ቪዲዮ የምናየው እንዴት አድርገን የላፕቶፓችን ወይም የዴስክቶፓችን ሲስተም ፐርፎርማንስ እንዴት አድርገን መጨመር እንችላለን። ይህ ቪዲዮ እናያለን። 4 ስቴፖችን አሳያችኋለሁ። የመጀመሪያው የሆነው ጋር ስታርት ምትል ይታያችኋል። እሱ ላይ ራይት ክሊክ እናደርጋለን። ረን ምትላለች እሷን እንነካለን። ወይም ሾርትከት ከፈለጋችሁ ዊንዶውስ ፕላስ አር ወይም ዊንዶውስ ፕላስ ኤክስ መጠቀም ትችላላችሁ። ኦኬ ቴም ብለን ከጻፍን በኋላ እንደዚህ አይነት ቴምፖራሪ ፋይሎች ኦልሬዲ እነዚህ አሁን ቴምፖራሪ ፋይሎች ምንም አይነት እኔ ጋር የለውም። እናንተ ጋር አዲስ ከሆናችሁ ግን ልታዩ ትችላላችሁ። ኦልሬዲ ስላጠፋሁት ማለት ነው። እነዚህም ምንድነው እናጠፋቸዋለን፣ ክሊር እናደርጋለን ማለት ነው። ምንድነው የምናደርገው? ቴምፕ መጀመሪያ ላይ እና መጨረሻ ላይ ፐርሰንት እንጨምራለን ማለት ነው። መጀመሪያ ላይ እና መጨረሻ ላይ ኦኬ። እንዲሁም ቅድም እንዳደረግነው ይሄ ነው ቴምፖራሪ ፋይሎች ክሊር ማድረግ እናደርጋለን ማለት ነው። ይሄ የመጀመሪያው ስቴፕ ይሄ ነው። ሁለተኛ ስቴፕ ላይ ስንሄድ ደግሞ ራይት ክሊክ እናደርጋለን። ከዛ በኋላ ሾው ሞር ፕሮፐርቲ ኦፕሽን ይላል። እንደዚህ አይነት ይመጣልናል። ማለት ነው። ይሄ ደግሞ የኮምፒውተራችን ሃርድ ድራይቭ ማመቻቸቱን በተቀላጠፈ ሁኔታ እንዲሰራ የሚያግዘን ሜተድ ነው ማለት ነው። መጀመሪያ ላይ ኦፕቲማይዝ እናደርጋለን። ከዛም በኋላ አናላይዝ ማድረግ ነው ማለት ነው። ይሄ የሁለተኛ ስቴፕ ነው። ሶስተኛው ደግሞ የቨርቹዋል ሚሞሪያችንን ነው። ኦፕሽንስ ፕሮፐርቲ የሚለው እንገባለን። ተታዝች ላይ አድቫንስድ ሲስተም ሴቲንግ አድቫንስድ ሲስተም ሴቲንግ ላይ እዚች ላይ ቨርቹዋል ኢፌክት ፕሮሰሰራችን ስኬጁሊንግ ሚሞሪ ዩዜጅ ኤንድ ቨርቹዋል ሚሞሪ የሚለው ሴቲንግ ላይ እንገባለን። አድቫንስድ የሚላለን እዛም ፕሮግራም በዲፎልት የሚያስቀምጠዋለን። ፕሮግራም ላይ ቼንጅ እንለዋለን። ከዛም በኋላ አውቶማቲካሊ እናንተ ለዚህ አዲስ ከሆናችሁ እንደዚህ አይነት የሚወጣው አውቶማቲካሊ ማኔጅ ፔጂንግ ፋይል ሳይዝ ፎር ኦል ድራይቭ የሚለው ላይ ምን እናደርጋለን? ነን ክሊክ ነው የምናደርገው። ከዛም በኋላ ሲ ላይ እንዳለን ሆነን ምንድነው የምናደርገው? ከስተም ሳይዝ ነው። ይሄ በጣም ወደ ምንድነው እዚህ ላይ ከመጻፋችን በፊት ምንድነው የምናደርገው? ራማችን ምን ያህል ነው
ይሄ ምን የሚሆነው ምንድነው? ኢኒሻል ሳይዙ ነው። ኢኒሻል ሳይዙ ስንት ነው? 16384 እናደርገዋለን ማለት ነው። ማክሲመም ሳይዛችን ደግሞ ማይክሮሶፍት ሪኮመንድ የሚያደርግን ይሄኛው የመጣውን የኢኒሻል ሳይዙ በምንድን ነው ካልኩሌት የምናበዛው? በ1.5 ይሆናል። 1.5 እዚች ጋር ሲባዛ እንለውና 1.5 ስንት ይመጣል? 24576 24576 ይመጣል። ከዛም በኋላ ሴት እንለዋለን። ስታርት ማድረግ አለብን ማለት ነው። ስታርት ታደርጉታላችሁ ማለት ነው። ይሄ የሶስተኛው ስቴፕ ይሆናል ማለት ነው። የመጨረሻውና አራት ላይ ደግሞ ምንድነው የምናደርገው? ከዛ ሳንወጣ እዚሽ ላይ አድቫንስ ሲስተም ሴቲንግ ላይ እንገባለን። ቀጥታ ምንድነው ይሄ የፐርፎርማንስ ኦፕሽኖች ናቸው። ይሄ መንገድ በጣም አራተኛው ደግሞ በጣም ሞር የኮምፒውተራቸው ፐርፎርማንስ ሞር ይጨምሯል። ምንድነው የምናደርገው? የእናንተ ለመጀመሪያ ጊዜ ከሆነ ይሄ ነው እርግጠኛ የእናንተ የሚሆነው ይሄ ነው። ይሄ ከሆነ ጨርሻ ላይ ሪስታርት ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ